ሰላም ሰላም የኢቲ ኦንላይን ቤተሰቦች እንዴት ናችሁልኝ? በዛሬው ፕሮግራማችን ብለም ላይ የተጨመሩ አዳዲስ ነገሮች አሉ። ምን ተጨመረ የሚለውን በዛሬው ፕሮግራማችን የምናይ ይሆናል። ያገናኛችሁትን ከዚህ በፊት ኮኔክት ያደረጋችሁትን ዋሌት ሪኮኔክት አድርጉ ብለዋል ማለት ነው። አፕሊኬሽኑን ወይም ብለም ይሄ ታፕ ቦቱን አፕግሬድ ስላደረጉት ዋሌታችሁንም ድጋሚ ያገናኙ ያሉ ነው። እሱንም እንዴት ማገናኘት እንደምችሉ የትኛውን ዋሌት ማገናኘት እንዳለባችሁ እንዲሁም አዳዲስ የተጨመሩ ነገሮችን የምናይ ይሆናል። እንደተለመደው ቪዲዮውን ፕሊስ ላይክ አድርጋችሁ ጀምሩት። እናንተ ላይክ ስታደርጉ ቪዲዮ ለብዙ ሰው እንዲደርስ ለእኔ ይረዳኛልና ቪዲዮውን ላይክ እያደረጋችሁ ጀምሩት። እንደሚታወቀውም 20K ስንገባ ጊቫው የሚኖረን ይሆናል። ስለዚህ ቪዲዮውን ላይክ፣ ቻናሉን ሰብስክራይብ፣ ከቻላችሁ ደግሞ ኮሜንት ማድረጋችሁ እንዳትረሱ። ወደ ፕሮግራም ታስክ የሚለው ላይ ስትገቡ እንደምታዩት ሶሻል የሚል 13 ታስኮች ተጨምረዋል። ወደታች ወረድ ስትሉ ደግሞ ታስክ የሚል ሌላ 18 ታስክ ተጨምረዋል ማለት ነው። እና በጣም ብዙ ታስኮች አድ ስለተደረጉ እነዚህን ሰርታችሁ ተጨማሪ ብዙ ፖይንቶችን ማግኘት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ኮኔክት ቶን ዋሌት የሚል አለ። ዋሌት የምትለው ላይ ከሄዳችሁ ትንሽ ሎድ ያደርግና እንደምታዩት ፕሊስ ሪኮኔክት ይላል። ስለዚህ ሪኮኔክት ማድረግ አለባችሁ። ቺን ሪኮኔክት ዋሌት የምትለውን አንድ ጊዜ ትነኳታላችሁ። እሱን ስነኩት እንደምታዩት በዚህ መልኩ ይመጣላችኋል። ከዚህ በፊት ያገናኛችሁት መሆኑን እርግጠኛ ሆኖ ሪኮኔክት ስለሆነ የሚለው ቶንኪፐር ነበር ያገናኘሁት እኔ ከዚህ በፊት። ስለዚህ ቶንኪፐር ያገናኘሁትን ዋሌት በድጋሚ ያገናኛለሁ ማለት ነው። ከዛ ኮኔክት ትሉታላችሁ፣ ፓስወርዳችሁን ታስገባላችሁ። ከዛ ሎድ ያደርግና ደን ይላል ማለት ነው። በዚህ መልኩ በቀላሉ ሪኮኔክት ማድረግ ትችላላችሁ። ካገናኛችሁ በኋላ ተመለሳችሁ ዋሌት የሚለው ላይ ስትሄዱ ትንሽ ሎድ ያደርግና በዚህ መልኩ በድጋሚ ሊላችሁ ይችላል። ድጋሚ ካላችሁ ድጋሚ ኮኔክት አድርጉት። ከዛ ኮኔክት እንለዋለን በድጋሚ። እሺ እንደምታዩት ስለዚህ በዚህ መልኩ አገናኝቻለሁ። ካስቸገራችሁ ድጋሚ ሞክሩት። ሲመለስ ከዚህ ከቶንክ አፕሊኬሽኑ ከወጣችሁ አንዳንድ ጊዜ ሪኮኔክት ይላችኋል። እንደዛ ካላችሁ በድጋሚ በዚህ መልኩ ማገናኘት ትችላላችሁ። እንደዚህ አድርጋችሁ አገናኙት። ታስክ የሚለው ላይ ገብታችሁ ታስኮቹን ስሩ። ተመሳሳይ ናቸው ታስኮቹ፣ ቀላል ናቸው። ፎሎ ማድረግ፣ ዩቲዩብ ቪዲዮዎችን ማየት፣ ትዊተር ላይ ሌሎች ሰዎችን ፎሎ ማድረግ፣ የተለያዩ ነገሮችን ማድረግ ነው። እንደምታዩት ዋሌታችንን ኮኔክት ስላደረግን እንደምታዩት 500 ሰጥቶኛል፣ ክሌም አድርጓለሁ። እንደዚህ ያደረጋችሁ ሌሎችን ታስኮች መስራት ትችላላችሁ። እነዚህ ይከብዳችኋል ብዬ አላስብም። እንደምታዩት ዎች ቪዲዮ ነው የሚለው። ለምሳሌ አሁን ስታርት ካላችሁት ቪዲዮን ለማየት ወደ ዩቲዩብ ይወስዳችኋል። እዚህ ዩቲዩብ ላይ ቪዲዮን ይከፍትላችኋል። ይህንን ቪዲዮ ታያላችሁ፣ ተመልሳችሁ ሄዳችሁ ታስኩን ክሌም ማድረግ ነው ማለት ነው። የሰራችሁበትን ትቀበላላችሁ። እንደዛ እያደረጋችሁ ነው የምትሰሩት። እንደምታዩት አንድ ደቂቃ ናት። ስለዚህ ችን ስትጨርሱና ልክ እንዳለቀላችሁ ሂዳችሁ ክሌም ማድረግ ነው። ከጨረሳችሁ ወደ ቴሌግራማችሁ ትመለሳላችሁ። እዚህ ጋር ልክ ስትገቡ እንደምታዩት ክሌም የሚል ይመጣላችኋል። ክሌም ታደርጋላችሁ። በዚህ መልኩ ሌሎቹን ታስኮች ወደ ላይ ያሉትን መስራት ትችላላችሁ። ከታች ደግሞ ሰዎች የጋበዛችኋቸውን እንዲሁም ደግሞ ምን ያህል ቢፒ ፖይንት ሰብስባችኋል የሚለው ታይቶ 1-5-6 ድረስ ክሌም ታደርጋላችሁ። ልክ እንደገባችሁ ዝም ብላችሁ ክሌም የምታደርጓቸው 1-5-6ቶች ይኖራሉ። ከነዛ ውጭ ደግሞ እነዚህን ዩቱብ ላይ፣ ኢንስታግራም ላይ፣ የተለያዩ ፕላትፎርሞች ላይ ፎሎ እያደረጋችሁ ታስኮቹን በመስራት ፖይንታችሁን መሰብሰብ ትችላላችሁ። እዚህ ጋር የሆነ ኤርድሮፕ አለ። ይሄኛውንም ስታርት የምትለውን ነክታችሁ ደንብ አንብቡት። ከዛችን ክሊክ ታደርጉና ጎቱ ዋን ዊን የሚለውን አንዴ ትነኩታላችሁ። ይህንን ስትነኩት እንደምታዩት ወደዚህኛው ፔጅ ይዟችሁ ይሄዳል። እንደምታዩት በዚህ መልኩ ይመጣላችኋል። ይህን ስላይድ እያደረጋችሁ ስለ ፕላትፎርሙ አንዳንድ ነገሮችን ማየት ትችላላችሁ። ልክ እንደገባችሁ 50,000 ፖይንት ይሰጣችኋል። ይህን ክሌም ታደርጉታላችሁ። ይህም ሌላ ታፕ ቱ አርን ፕሮጀክት ይመስለኛል። እንደምታዩት ይህንንም ታፕ ታፕ እያደረጋችሁ የምትሰሩት ነው። ይህንን ጆይን ካደረጋችሁ በኋላ ትመለሳላችሁ ወደዚህ። ይሄኛውንም 333 ቢፒ ፖይንታችሁን ክሌም ማድረግ ትችላላችሁ ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። ብለም ላይ ያለው የዛሬው አፕዴት ይህንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ።